አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ የፋሚ ቤተሰቦች እንዴት ናችሁ? ዛሬም አንድ አዲስ ይዤላችሁ መጥቻለሁ። የዛሬው ዌብሳይት በቢትኮይን የሚከፍል ነው። ግን ቢትኮይን ሲባል ሁላችሁም ለምን እንደምትፈሩት ባላቅም ቢትኮይን አሪፍ ስራ ነው። ላይክ በማንኛውም መንገድ የምናወጣው ገንዘብ ብለን ልንወስድ ይገባል። ስለዚህ ቢትኮይን ሲባል አትፍሩት፣ እንድትሰሩት አበረታታችኋለሁ ማለት ነው። እና ዛሬ ወደ ስልካችን ብሮዘር ሄደን እንከፍታለን። ወደ ፕሮግራሙ ከመግባታችን በፊት ግን ይሄን ቪዲዮ ላይክ አድርጋችሁ እንድትጀምሩት ጋብዛችኋለሁ። እና ዛሬ ኮይንቲ ፕሌይ የሚባል ዌብሳይት አስተዋውቃችኋለሁ ማለት ነው። cointplay.com ብላችሁ ብትጽፉም ታገኙታላችሁ። እንዲሁም ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው። ከዛ ጎ እንለዋለን ማለት ነው። cointplay.com እንደምትመለከቱት ይህንን ይመስላል። ወደ ዴስክቶፕ ሳይት እንቀይረዋለን። ከዛ እዚህ ዌብሳይት ላይ በምን መንገድ እንደምንሰራ የተወሰነ ማብራሪያዎች አሉት። በተጨማሪም በርካታ መንገዶች አሉት። የመጀመሪያው ታስኮችን በመመለስ ወይም ደግሞ በማጠናቀቅ ነው የምናገኘው ወይም ሪዋርድ የምናገኘው ማለት ነው። እንዲሁም ኮምፕሊት ኦፈርስ ስጦታዎች ማለትም የሆነ ግብዣ ነገሮች አሉት። እነዛን በማጠናቀቅ የምናገኝበት ነው። ሶስተኛው ጥያቄዎችን በመመለስ እና አራተኛ ቪዲዮዎችን በመመልከት ኮይኖችን እንሰበስባለን ማለት ነው። እና እዚሁ ዌብሳይት ላይ እንዴት አድርገን በመንገድ እናወጣለን የሚለውን ለመመልከት ያክል ፔመንት ፕሩፍ የምትለውን እዚች ጋር እንነካትና እንመለከተዋለን ማለት ነው። እና የዌብሳይቱን ማረጋገጫ እየሰጠን ነው። ይህ ስታተሱ ሌጂት ወይም ደግሞ ሌጂት ከፋይ መሆኑን ያሳየናል ማለት ነው። እንዲሁም እዚህ ጋር ፔመንት ሶሉሽኑ ክሪፕቶ ከረንሲ ዋሌት እንደሆነ ያሳየናል። ላንጉጁ ኢንተርናሽናል እንግሊሽ እንደሆነ ያሳየናል። አክሴፕትድ ካውንትሪስ ሁሉም የዓለማችን ክፍሎች ይቀበላል ማለት ነው። እንዲሁም ፔመንት ሪፖርትስ ኦር ኤንቢአር እስካሁን የከፈላቸው እኒሁት እዚህ ጋር እና ብዙ ሰው እየተጠቀመበት አይደለም፣ ግን አሪፍ ዌብሳይት እንደሆነ ነው እኔ የተገነዘብኩት ማለት ነው። እና በቢትኮይን ነው የሚከፍለን። እንዴት አድርገን መመዝገብ እንችላለን ወደሚለው ስንገባ ስታርት ኤርኒንግ ናው ምትሏን እቺን እንነካታለን። ከዛ ሬጂስተር እንድንል ይጠይቀናል ማለት ነው። እዛ እንደምትመለከቱት እዚህ ጋር ፈርስት ኔም ይጠይቀናል። በቻናላችን ስም ፈርስት ኔሙን አስገባም ማለት ነው። ኢሜል ኢሜላችንን እናስገባና ፓስወርድ እንድናስገባ ይጠይቀናል። ጠንካራ ፓስወርድ ብናስገባ ተመራጭ ነው። ከዛ ካፕቻ ታይፕ አለ እዚህ ጋር እሱን እንድንፈታ ይጠይቀናል። ሶልቭ ሚዲያ ሪካፕቻ የሚለውን እናደርጋለን ማለት ነው። ከዛ አይ አም ኖት ሮቦት የሚለውን እንመርጣለን። ከዛ እዚህ ጋር እንደምትመለከቱት ባሶችን እየመረጥን እንነካለን ማለት ነው። ባስ ሲመጣ ብቻ እየመረጥን እንነካለን። አሁን እንደምትመለከቱት ምንም አይነት ባስ የለም። ስለዚህ ቬሪፋይ እናደርገዋለን ማለት ነው።
እዛ ሮቦት አለመሆናችንን ካረጋገጥን በኋላ ክሬት ዩር አካውንት የሚለውን እንነካለን። እንግዲህ አሁን እንደምትመለከቱት ኮይንቲ ፕሌይን ተመዘገብን ማለት ነው። አሁን የሚጠበቅብን የተለያዩ ስራዎችን ወደ መስራቱ መግባት አለብን ማለት ነው። አሁን እንደምትመለከቱት ኤርኖ ኮይንስ የሚለው ላይ ነው። እዚህ ጋር ያሉ ኮይኖች መጠን ነው እያሳየን ያለው አሁን ላይ በዛሬው ዕለት ያሉትን ፓስወርዱን ሴቭ እናደርገዋለን እና ጋይድ ስታርትድ ጋይድ የምትፈልጉ ከሆነ ይቺን በመንካት ማንበብ አለባችሁ ማለት ነው። አሁን ኦፈሮቹን እኛ ሀገር ለኛ ሀገር የማይሆኑ ሊሆኑ ስለሚችሉ ወይም ደግሞ ሰርቪሶቹ እኛ ሀገር ሊሆኑ ስለማይችሉ በቀጥታ እየገባን ብቻ ያው መሞከር መቻል አለብን። እዚህ ጋር አፑን ዳውንሎድ እንድናደርግ ነው ማለት ነው። የዚህን ዌብሳይት አፕ የሚፈልገው ኮምፕሊት ዲስ ኦፈር ካደረግን 500 ፍሪ ኮይኖችን እናገኛለን ማለት ነው። ያው የዚህን ዌብሳይት አፕ ስለሆነ ብታወርዱትም ይጠቅማችኋል፣ መጠቀም መቻል አለባችሁ ማለት ነው። ይሄንን እድል እና የተለያዩ ኦፈሮችን እንዲሁም ቅድም መግቢያ ላይ እንደተነጋገርንበት ቪዲዮዎችን በመመልከት ጥያቄዎችን በመመለስ የተለያዩ ኮይኖችን ከሰበሰብን በኋላ ዊዝድሮው ማድረግ አለብን ማለት ነው። አሁን ዳሽቦርዱን እዚህ ጋር እንደምትመለከቱት አለ ኤርኖ ኮይን የሚለውን ቅድም ያው እንደተመለከትነው የመሳሰሉ ጥያቄዎች ይመጡልናል። እነሱን ጥያቄዎች በመመለስ መስራት አለብን። ይኸው እዚህ ጋር እንደምትመለከቱት ሰርቪ ኤንድ ኦፈርስ አለ። ኦፈር ወልስ ኮምፕሊት ሰርቪስ ኢንስቶል ሞባይል አፕስ ዋች ቪዲዮስ ስፔሻል ኦፈርስ የተለያዩ መንገዶች አሉት። ብቻ እናንተ የትኛውን መንገድ እየመረጣችሁ በመሰብሰብ ዊዝድሮ አድርጋችሁ መጠቀም መቻል አለባችሁ ማለት ነው። እና ፔመንት ሜተዱን ስንመለከት እዚህ ጋር እንደምትመለከቱት ዊዝድሮ ኮይኑ እስካሁን እስኪ መጀመሪያ ያለንን እና እዚህ ጋር እየሰራን የሰበሰብናቸውን ኮይኖች እዚህ ጋር መተን ዊዝድሮ በማድረግ መጠቀም እንችላለን ማለት ነው። ውድ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበር። ደግሞ አንዳንድ ነገር ላስታውሳችሁ ፈልጋለሁ። የትኛውም ዩቲዩበር ቢሆን ወይም ማለትም የትኛውም የተለያዩ ትምህርቶችን የሚሰጣቸው ሰው ሙሉ ነገር ላይ ያስተምራችሁ ይችላል። ምክንያቱም እሱ የተረዳበት መንገድና እናንተም ተረዱበት መንገድ የተለያየ ሊሆን ይችላል። በመተጋገዝ አብረን የምንማማርበት ሂደት ነው ሊኖር የሚገባው። እንዲሁም እናንተም ከአንድ ግለሰብ ብቻ አንድ ነገር አትጠብቁ። ለምሳሌ አሁን ስለዚህ ዌብሳይት የተወሰነ ፍንጭ ከሰጠኋችሁ እናንተም የተለያዩ መፈለጊያ ቦታዎች ላይ ለምሳሌ ዩቲዩብ ሊሆን ይችላል፣ ጉግል ሊሆን ይችላል ትክክለኛነቱን በራሳችሁ መንገድ እንድታረጋግጡት እንዲሁም እንዴት አድርገን ውጤታማ መሆን እንችላለን የሚለውን ነገሮች በራሳችሁ መንገድ አዳፍት አድርጋችሁ እንድትጠቀሙበት ነው መክረው። ገና ለገና አንድ ሰው ብቻ አስተማረን ብላችሁ መርገም የለባችሁም። በእርግጥ እኔ የውሸት የሚሆኑ ዌብሳይቶችን እኔ እያወቅኩኝ መቼም ቢሆን ላስተምራችሁ አልደፍርም አልችልም። ግን ምናልባት በመሳሳት የሚፈጠር ችግር ሊኖር ስለሚችል እያጣራችሁ እንድትጠቀሙ መክራችኋለሁ። በተጨማሪም የዚህን ዌብሳይት ዊዝድሮ ሂደት ሌሎች ቪዲዮዎችን እንድትመለከቱ ጋብዛችኋለሁኝ። በዚሁ የዛሬው ቪዲዮ ይህን ይመስል ነበር። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ቻው።